አሪፍ ነገር ይዤላችሁ መጥቻለሁ ማለት ነው። በዚህ ዌብሳይት ስትገቡ 200 ዩኤስዲቲ 200 ዶላር ይሰጣችኋል ማለት ነው። ብቻ ስትመዘገቡ ብቻ ማለት ነው። እሱን እናያለን ማለት ነው። በጣም አሪፍ ነው። አመዘጋገቡንም እናያለን። ከታች የዚህን የዌብሳይቱን ሊንክ አሁን ከምታዩት ቪዲዮ ስር ከዲስክሪፕሽን ስር አስቀምጫለሁኝ። ከዛ በዚያ ዌብሳይት ቀጥታ መግባት ትችላላችሁ ማለት ነው። ኢኒቬሽን ኮድም ስለሚጠቅያቸው አሁን ለምሳሌ እዚህ ላይ እንደምታዩት ኮዱን እራሱ ያስገባላቸዋል ማለት ነው። ስለዚህ አመዘጋገቡ እንዴት ነው የሚለውን እናያለን። እውነት ነው 200 ዶላር ይሰጠናል ወይም ዩኤስዲቲ ይሰጠናል ወይ የሚለውን እናያለን ማለት ነው። ስለዚህ አመዘጋገቡ ወይም ዌብሳይቱ ቀጥታ ስታዩት እንደዚህ ነው የሚመጣላችሁ። ቀጥታ ሊንኩን ከታች አስቀምጭላችኋለሁ። በዛ ሊንክ ስትገቡ እንደዚህ ይመጣላችኋል። ስለዚህ ስልክ ቁጥር፣ ፓስዋርድ ነው የሚያስፈልጋችሁ ማለት ነው። በጣም ሲምፕል ነው። ስለዚህ ከዛ በፊት ግን ለዚህ ዩቱብ ቻናል አዲስ ከሆናችሁ ሳብስክራይብ በማድረግ ላይኩ በማድረግ ይህንን ቪዲዮ ለሌሎች ሸር በማድረግ እንድትተባበሩኝ እጠይቃችኋለሁ ማለት ነው። ስለዚህ ምንድን ነው የምናደርገው? ከመጀመሪያው ጀምረን ሰሌክት ኤሪያ ኮድ ይላል። የእናንተን ያላችሁበትን ኮዱን ታስገባላችሁ። እኔ ለምሳሌ ኢትዮጵያ ነው ያለሁት። እናንተ ከኢትዮጵያ ውጭ ከሆናችሁ ያላችሁበትን ኤሪያ ኮዱን ታስገባላችሁ ማለት ነው። ስለዚህ እንደዚህ እፈልጋለሁ እኔ ያለበትን። ምናልባት ይህን ብዬ ልጻፍ እስቲ ከመጣልኝ። ኦኬ ኢት ብዬ ስጽፍ ይኸው መጣልኝ ማለት ነው። ይሄን እናደርጋለሁ ማለት ነው። ከዛ ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን እዚህ ላይ ታስገባላችሁ ማለት ነው። እሺ ከዛ ፓስወርዳችሁን ታስገባላችሁ። ፓስወርዱን ሁለቴም ታስገቡታላችሁ። ሶ እኔ አሁን አስገብቼ ተመልሻለሁ ማለት ነው። እታች ኢኒቬሽን ኮድ ነው የሚለው እሱ ቀጥታ በእኔ ሊንክ ስትገቡ ራሱ ኮዱን ያስገባላችኋል ማለት ነው። እታች ካስቀምጡላችሁ ሊንክ ላይ ስትገቡ ኮድ ይጠይቃችኋል። እናንተ ምንም ማስገባት አይጠበቅባችሁም። ስትገቡ ቀጥታ ራሱ አስገብቶ ይጠብቃችኋል ማለት ነው። ስለዚህ እናንተ ከእናንተ የሚጠብቀው እታች ያለውን ሊንክ ነግታችሁ ይህንን መመዝገብ ነው ማለት ነው። ከታች ዋትሳፕ ኦፕሽናል ይላል። ቴሌግራም ማስገባት ትችላላችሁ፣ ግን ማስገባትም አለማስገባትም ትችላላችሁ። ይህ ኦፕሽናል ነው የሚለው እሱ ራሱ ማለት ነው። ስለዚህ እነዚህን ካስገባችሁ በኋላ ግዴታ ማስገባት ያለባችሁ ስልክ ቁጥራችሁን፣ ኤሪያ ኮዱን፣ ያላችሁበትን ሀገሩን ማለት ነው። እሱን ትመርጣላችሁ። ከዛ ፓስወርዳችሁ ሁለቴም የተለያየ ፓስወርድ ሳይሆን ተመሳሳይ ፓስወርድ ሁለቱም ታስገባላችሁ። ከዚህ ውጭ ሌላ ምንም ነገር የምታደርጉት ነገር የለም ማለት ነው። ከዛ በመቀጠል ምንድን ነው የምታደርጉት? ታች ሰማያዊ ከለር አለች፣ እሷን ይችኛዋን ማለት ነው ሳይን አፕ የምትለዋን ክሊክ ታደርጋላችሁ ማለት ነው። ኦኬ ይችን ሳይን አፕ የምትለዋን ክሊክ ታደርጋላችሁ። ኦኬ አሁን ሰክሰስ ብሎኛል ማለት ነው። ሰክሰስፉል ብሎኛል። ፓስዋርዱ ሴቭ እንዲሆንልኝ ከፈለግኩኝ ሴቭ የሚለውን እፈልጋለሁ፣ ለጊዜውን ያልፈልገውም። ስለዚህ ቀጥታ ሳይኒን ልበለው። ሰክሰስ ብሎኛል፣ አሁን ገብቷል ማለት ነው። ኦኬ እንደምታዩት 200 ኦኬ ይህንን ልዝገውና ስለዚህ እንደምታዩት 200 ዩኤስዲቲ ሰጥቶኛል ማለት ነው። 200 ዩኤስዲቲ አንድ ዩኤስዲቲ በእኛ ብር ወደ 80 ምናምን ብር 84 ነው። ባይናንስ ላይ ከዛሬ በፊት ባይናንስ ላይ ዩኤስዲቲ መግዛትና መሸጥ በኢትዮጵያ ብር እንዴት እንደምንችል የለቀቁት ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። ምንዛሬውንም በቀላሉ ማየት ትችላላችሁ። ስለዚህ እንደዚህ እንደምታዩት ዋሌት አካውንት ብሎ ይህንን 200 ዩኤስዲቲ ዶላር ሰጠኝ ማለት ነው። ኦኬ እዚህ ላይ እንደምታዩት አካውንት ፕሮፊት የሚላለ ቁጥር አለ፣ እዛች እንደምታዩት ኦንላይን ሜምበር አለ፣ አሁንም እንደዚህ እንደምታዩት። ስለዚህ በዚህ መንገድ 200 ዩኤስዲቲ 200 ዶላር አገኘን ማለት ነው። በዚህ መንገድ ስትመዘግቡ ብቻ እንደዚህ
በቀላሉ ታገኛላችሁ ማለት ነው። ሌላኛው የእናንተ ሊንክ ለሌላ ሰዎች ኢንቫይት ስታደርጉ በእናንተ ሊንክ ሲገባላችሁ በአንድ ሰው ብቻ 15 ዩኤስዲቲ 15 ዶላር ይሰጣቸዋል። አንድ ሰው ብቻ ስታስመዘግቡ ማለት ነው። በእናንተ ሊንክ ብቻ ማለት ነው። በእናንተ ሊንክ አንድ ሰው ሲመዘገብ ቅድም ነግሬያቸዋለሁ፣ ከእኔ ዲስክሪፕሽን ስር ካለው ላይ ተመዝገቡ ያልኳችሁ፣ እናንተ በዛ ስትመዘገቡ ለእኔ ይሰጠኛል ማለት ነው። ስለዚህ በአንድ ሰው ብቻ 15 ዩኤስዲቲ ይሰጣል ማለት ነው። ስለዚህ እናንተ ምንድን ነው የምታደርጉት? ሊንካችሁን በጓደኞቻችሁ እንዲመዘገቡ በማድረግ በሶሻል ሚዲያ፣ በፌስቡክ፣ በተለያዩ በቴሌግራም፣ በዋትሳፕ፣ በእነዚህ ነገሮች ዲስክሪት በማድረግ በማሰራጨት አንድ ሰው ሲመዘግብላችሁ በእናንተ ሊንክ 15 ዩኤስዲቲ ይሰጣችኋል ማለት ነው። ስለዚህ እዚህ ላይ በስልካችሁ ከሆነ ከላይ ሶስት ሰረዞች አለች። ይችኛዋን ነክታችሁ በቀይ ያከበቡባት ማለት ነው። ይችን ስትነኳት እንደዚህ ይመጣላችኋል። ከዛ ኢንቨስትመንት የሚላለ ቪአይፒ ሌቭል የሚላለ ሪቻርጅ ወደዚህ ማስገባት ስትፈልጉ ነው። ሪቻርጅ ማለት ዲፖዚት ለማድረግ ስትፈልጉ ሪቻርጅ የምትለዋን ነው። ዊዝድሮ ማድረግ ስትፈልጉ፣ ማውጣት ስትፈልጉ ደግሞ ዊዝድሮ የምትለውን ማውጣት ትችላላችሁ። ዝሌ እንደምታዩት ዊዝድሮ የሚለውን እንደዚህ አድርጋችሁ ማውጣት ትችላላችሁ ማለት ነው። በዚህ መንገድ እንዴት እንደምናወጣ በሌላ ቪዲዮ እሰራላችኋለሁኝ። ለዛሬ ግን ማሳያችሁ እዚ ላይ ይህን ነግታችሁ የእናንተን ሊንክ ለማግኘት እዚ ላይ ሸር የምትላለች እሷን ሸር የምትለዋን ትነካላችሁ። ይችን ኮፒ አድርጋችሁ ለጓደኞቻችሁ ሸር በማድረግ በአንድ ሰው ብቻ ሲመዘግብላችሁ 15 ዩኤስዲቲ ወይም ዶላር ታገኛላችሁ ማለት ነው። እሱን ለማሳየት ነው። በዚህ መንገድ ስራውን መስራት ትችላላችሁ ማለት ነው። ሊንካችሁን የምታገኙት ይኸው ይች ናት። የእናንተ ሊንክ ወይም ለጓደኞቻችሁ ኢንቫይት የምታደርጉበት ሸር የምታደርጉበት ሊንክ ማለት ይሄ ነው። ስለዚህ እናንተም ለእኔ እናንተ ስትመዘገቡ እኔ ከታች ባለው ሊንክ ለእኔ በ15 ዶላር ይሰጠኛል ማለት እናንተ ስትመዘገቡልኝ። ስለዚህ እናንተም ከታች ባለው ሊንክ እንድትመዘገቡ ጠይቃችኋሉ ማለት ነው። ሌላ አስተያየት ካላችሁ ኮሜንት ላይ ጻፉልኝና መልስላችኋሉ ማለት ነው። ስለዚህ እናንተም ሳይነብ ማድረግ 200 ዩኤስዲቲ ዶላር በቀጥታ ታገኛላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ይህንን ይመስላል። ለዚህ ቪዲዮ አዲስ ከሆናችሁ ሳብስክራይብ በማድረግ ሼር በማድረግ ሊንክ በማድረግ እንድትተባበሩ ይጠይቃችኋሉ ማለት ነው። አስተያየት ኮሜንት ካላችሁ ከታች ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቀጣይ እንዴት ዊዝድሮ ማድረግ እንደምችል አሳያችኋለሁ ማለት ነው። ለዛሬ እዚህ ላይ ይበቃናል ማለት ነው። ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።